ሆያ ሆይ በዚህ ማዶ መጣና ባመቱ እንደሰነበቱ መጣና ባመቱ እንደሰነበቱ መጣና ባመቱ እንደሰነበቱ መጣና ባመቱ እንደሰነበቱ ዮንዜ ነበረ ዮንዜ ነበረ ዮንዜ ነበረ ሊሰጡ ነበር ሳይመነዘ ዮንዜ ነበረ ዮንዜ ነበረ ዮንዜ ዮንዜ አጣቆችሽብኝ እሺ ዮንዜ ሳቢሳ ዮንዜ ሳቢሳ ዮንዜ ሳቢሳ ታድርና አሁን ደሞ ጣላቶ ትበሳን ያረም ገንዘብ እልም መፍቻ አልመጣልኝ በቃሽ እልም መፍቻ አልመጣልኝ አመት አመት ያድርሶት አሜን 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 አመት አመት ያድርሶት ወየ ይጨፍራል ገንዘብ ወየ ወየ ይጨፍራል አዎ እሺ ደግሞ ወየ ወየ ይጨፍራል ገንዘብ ወየ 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 እጮሃለሁ እኔ ወያ ወያ ሆያ ሆዬ ሆያ ሆዬ ሆ እዚያ ማዶ ሆ ጢስ ጨሳት አጋፋሪ ሆ ይደግሳት ሆያ ሆዬ ካሰጥንታል ባሩነ የጌታዬን ከበቶል ሚካኤል ነው ዛሬ አታረሳሱኝ በጫፍራለሁ ካልሰጡኝ አልሄድም እማማዝናሽ የምብየው ወይ ምግብ ስጡኝ ወይ ደሞ ፍራንክ ስጡኝ ዮንዜ ነበረ ሊሰጡኝ ሆያ ሆዬ ሆያ ሆዬ ሆ እዚያ ማዶ ሆ ጢስ ጨሳት አጋፋሪ ሆ ይደግሳት ያቺ ደግስ ሆ ውጬ ከድንካል ጋር ሆ ተገልብጬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ጨሳት እዚህ ምኔ ጨስኩኝ እኮ ልቤ እሳቸውን ብርስ ጥበቃ ሆያ ሆዬ ሆዬ ነጌታ ወይኔ ኧረ ደከመኝ እማማ ዝናሽ እስቲ እዛሁን እሱ መልገ አትንካሪዎን ቃል መልገው አረ ደከመኝ አይታየኝም ወደዚህ ጋር ጨፍር እዚህ አይታየኝም ይኸው ወጣ ሊሰጡኝ ነበረ ሳይመነዘር ዮንዜ ሳቢሳ ዜ ሳቢሳ ጠላቶት ይበዛ እንዳሮ ጌጣ አይታይ አትቀልመኝ እንዲህ የመረኩት ይጮሁብኛል አትቀልመኝ አስር በረዳው ሊሰጡኝ ነበር ሳይመነዘር ዮንዜ ያምሳብር ኡሽ ያምሳብር አወቁትሽ አምሳብር አይበቃ አይበቃኝም አይበቃኝም ጓደኞቼ ያሉ ስንት ነገር አለ አምሳብር አይበቃ አይበቃኝም ዮንዜ ሳቢሳ ያምሳብር አዎ አምሳብር ስታምክ ያምሳብር ያምሳብር ይበቃል አይበቃኝም ያምሳብር አረ በቃ ጉሮሯችን ነቃ መቶ ብር አመት ድገምና የማምዬ ዝናሽ ቤትን ድገምና አመት ድገምና ወርቂብ ሰሰበተ ድገምና አመት ድገም ወርቂብ ሰሰበተ ድገምና አመት ድገምን አመት ድገምና አመት ድገምና አመት ድገምና አመት ድገም እግዚአብሔር ይስጥህ ወይዴ እስከ 2015 ሆያው የኔ ጨፈርኩት ማማዝነሽ ኡህ ደናው ነው